የደረሰብህ ጉዳት ህዝብ እዚህ ላይ መጥተውና ከዚህ ይሸሸጋለን ብለው ከእኛም እንኳን ነቀርና ከቤተ ክርስቲያኑ ተርፎ የወረደ የመጡት የቤተ ክርስቲያን አስተዳዳሪው ሊቀ መምህራን ጸዳሉ ሌለ ሸሽተው መጥቶ በወታ ብያዝባቸው ከዚህ ተሸሽግ እናመልጣለን ሲሉ ከባዱ መሳሪያ እንዳያርጉ ከእነሱ ጋር ሊፈጃቸው እነሱ እዚህ ወጥተው ሲደርሱ እነሱ ከሱ ሲያዚህ ሲደርሱ ያ ከባድ መሳሪያ ከዚህ ላይ ጣላ። እዚያ ተባካች እንዲህ ቦታ ወጥተናል ስጡን ቦታ አለ። ህቃ ቤት ውስጥ ጉድጓድ ከጉርዱ ውስጥ ገብተው እንዲያርገው ነፍሳቸው ነው ወጥተዋል። የአባታችን የእኛ መምህር ነበሩ፣ አበበ ስብሐት የሚባሉ እኛን ያስተማሩ ስንት 12 ደፍተራ የወጡ የእኛ መምህር ናቸው። የእሳቸው ቤት ነበር ይሄ ሳሩ ድንጋዩ ይሄ ቆርቆሮ አንድ ቆርቆሮ ያው 600 ወይ የተገዛው በዚያ። ይሄ ከፊት ለፊታችን የምታዩት የደብረ ሰላም ቅዱስ ሚካኤል ገዳም ንብረት የሆነው እንግዶች ከአዲስ አበባም ሆነ ከሌሎች ቦታዎች ሲመጡ የሚያርፉበት የእንግዳ መቀበያ ቤት ነበረ። እንግዲህ ይሄ ቤት በአካባቢው ላይ በተወረወረ ከባድ መሳሪያ ምክንያት ጳጉሜ 4 ቀን 2013 ዓመተ ምህረት ከባድ ጉዳት ደርሶበት የሚታይ ይሆናል። አሁን ወደ ገዳሙ ቅጽረ ግቢ በመሄድ በገዳሙ ላይ የደረሰውን ጉዳት እንዲሁም በገዳሙ ምእመናን ላይ የደረሰውን እንግልት ከአባቶች አንደበት እንሰማለን። መልካም ቆይታ። ከነ ክብር ስሙ ይግለጹልኝ። እነ ክብር ስሙ ቅዱሳኖቹ የቅዱሳናቸው አምላክ የተፈሰነበት ድንጋይ ላይ የበቀቁበት 500 ዘመን ሺህ የሚቆጠርበት በአጼ ስንሱነ ስላሉ በአጼ አስፈራሪ ይላሉ። አሁን ግን ወረቀቱ አገኘ ነው። አባቶቻችን የሚሉም ግን በአጼ አስፈራር ነው የሚለው በጉዲትም ይለዋሉ። እንግዲህ ጉዲት ስንት ጊዜ ዘው ዘመኗ ነው እና ያናው ዞሮ ዞሮ እኛ ትንሽ ወይ ልጅ ወይ ብነው አባቶቻችን ትልቅ አባት ስለጠፋ ጨርሶ ያለው ልጅ ስለሆነ ማንም ያውቀው አልተገኘ ህይወቱ አባቶቻችን ሞተዋል። የዚህ ቅዱሳኑ ብዛቱ በሺ የሚቆጠር በዛፉ ልክ ያለ ነው። የዚህ ነገሩ ወረቀት አለው የሚባለው እንትና አቡነ እንድርያስ የሚባል ገዳም ከዚያ ነው አለ የሚባለው። እንጨታ እየበቀለ ነው፣ ቅዱሳን እንዳሸን የፈሰሰ ነው። የቅዱሳኑ ብዛት ይሄ ተቀውጥር በዛፉ ልክ በቅጠሉ ልክ በሽበቱ ልክ ያለ ቅዱሳን መኖር የሚያስታውቀው በሽበቱ መኖሩ በዙሪያ በገበራን በብ የሚባለው በዚህ ታሪክ ተነግሮ የማይልቅለት ደብረ ሰላም ማሰርት ሚካኤል ተካዩ መልካ ክርስቶስ ነው የሚባለው። እንግዲህ ተካዩ ቤተክርስቲያኑ ተካዩ ባላባቱ መልካ ክርስቶስ ነው የሚባለው። ጠፍታ ኑሯ ከነዚህ ንግስት ልጁ ጠፍታ ኑሯ በውጭ ሀገር በዚያ በራያ ወደዚያ የሚባለው ንግስቲቱ ስትመጣ ልጇን አግኝታ ይዛ ስትመጣ ከዚህ መልካ ክርስቶስን አግኝታ ይዛ ስትመጣ ወደ ማዶ ወደ ወደዚያ ወደ እንረፍ እንቀመጥ ሲሉ አይ ተጓዛ ጉዝ የልተኛ በስትል ኧረ እንዴት እንተኛ ማሰሮን ትቻት መጥቻለሁ አለች። በዚህ ማሰሮ ተባለ። በዚህ ደብረ ሰላም ማሰሮ ሚካኤል ነው የሚባለው። በዚህ የተካዩ መልካ ክርስቶስ ነው የሚባለው። ዘመኑ ግን የሚያውቀው የለም። ቀድሞ የገቡት ያው እነዚህ ጁንታ ናቸው። ቀድሞ የገቡት መጀመሪያ የመጡት እነሱ ጁንታ ናቸው። በዚያ ቀጥሎ የኛ ሸሽቶ ሄደ። ከዚህ ህዝቡ እንዳለ በቃ በዚህ በዛፉ ልክ ተቀምጦ እዚህ ያለ ህዝቡን ብታው ሲባል ይሄ ግን አቸንፎ በዚህ ላይ እዚህ እሱን ይህንን ኮሎሊን የመተው ከዚህ ያረፈው ለሆነ የቤተ ክርስቲያን ይመታና ይሰራል እንደተባለ እሱ ግን አቸነፋቸው። ቤተ ክርስቲያን አልመጣም። ህዝቡን መላስደ ነው የተጎዳ ያላይ ብቻና እኒ 12 መስታይት ያኮለሉ እዚያ ላይ ጉልላቷ አንዲት እና ያው ነሐሴ 1129 መጡ። ከዛ ወዲያ እረፍት እንትን አልተባለልን። እናንተ ነሐሴ የኛ የገጠመበት ነው። እነሱ የገቡት ሐምሌ 27 ሐምሌ 27 እንትን አሉ። 28 ሸሸ እዙ በ29 እዚህ ገቡ። ዝም ተባለ የኛ ሸሸ። ከዛ ወዲያ ደግሞ ቆይተው የኛ መጣ ጊዜ ነሐሴ 29 ጀመረ። እስከ 5 ቀን ሳያቋረጥ ሙሉ በሙሉ ሌሊቱም ቀንም ህዝብም እያለቀ በድንጋይ በስንቶቹ ሞተዋል። ከዚህ ግን አንድም የሞተብን ነገር የለም። እሱን እናገኛለን ሲሉ ግን እሱን ሚካኤልን እናገኛለን ሲሉ እዚህ እናገኛለን ሲሉ ሚካኤል አላገኙ። እንዲያርጉ አትርፎ ሰዱናል። የመላካ እያሉ መላካ አቸንፏል። እሱ ይመታ ተብሎ ግን አላስመታም፣ አልተገኘም። የኛ
የኛ ነው። እነሱ አዚህ ያሉ ተብሎ ጅንቶቹ አይሄዱና አዚህ መተው በለው ተብሎ ሲባል ሲመታ ግን ሲጥርግ አላስመጣ ማለት በቃ አቸነፈ። ወጥ ነበሩ እነሱ ከዚህ አዎ። እዚህ ላይ ማየ ግን አልገቡብን በያይ ግን አሉ ይሄ በይባፋ ሁሉ አሉ። በዚህ ምሽግ ሰርተው ነው አዎ ምሽግ ሰርተው አሉ። እና እንዲያርጉ ያተረፈ ነው ይሄ ነው እንዲው የተጎደው እና ቆሎሎቹ ናቸው እና ያለ ቤት ነው ሌላ እንግዲህ ይወጡ አው እንትን ተገዝቶ መጥቶለት ማላካቻ ምንድነው ይባለው የቂያው የቆርቆሮ እንትን አይነት እንደ ፊስታል ያለ ነገር ተገዝቶ መጥቶለታል። እሱ በጻይን የሚደረገው ተብሎ ተቀብያለሁ አንዱ ብጻተ መጥቶ ተቀምጧል። አሁን ጸዋ ሲያወጣ ይሰራል። ነሐሴ 5 እስከ ጳጉሜን 5 ድረስ ውጊያ ሌት ቀን ሳያቋርጥ የተዋጉበት እዚህ ላይ ውጭ የሚወጣ የለም። ከዚያው እግዚአብሔርን እያለቀሰ እያለመነ ቅዱስ ሚካኤልን ብዙም ገላታት የለብንም እኛ ደህና ነው። ግን ቢሆን የቤተ ክርስቲያኑ ጉዳት ነው እንትን ያለው እንጂ ካህንም ምንም አልተጎዳብንም። እዚሁን ሞታታልም ተብሎ እንጂ መቋረጥ የለም። እዚሁ ማዚሁ ነው፣ ካህኑ ማዚሁ ነው፣ ዲያቆኑት ማዚሁ ነው። እንዲች ብሎ ያቋረጠ የለም ከዚሁ። እንደውም ሱባኤ ነበር አምስቷን ቀን በሙሉ ሱባኤ አላቋረጥም። ግዞት ምህላ እዚህ ላይ እየተያዘ ምህላ ማታም በ11 ሰዓት ጧትም ግዞት ምህላ በሰዓት ቅዳሴው በጧት ኪዳኑ አላስታጎለም። በቃ መሳይታችን እናደርጋለን። በቃ እዚሁን ሞት በቃ ውጭም ብንሞት መተን ከዚህ ስምን መቀመጥ ከዚሁ እንዳሻችን ሁሉ ምንም የተጓደለ ነገር የለም። እሱና ምን አዳነን። ምን ያህል ህዝብ ይሆናል እዚህ የነበረው? አራማት አይደል? ምን ተቆጥሮ ይዘልቅ በዛ ሁልክ እኮ ነው። ይሄ እንኳን እኛ ህዝቡ የማሰሩት ህዝብ ቀርቶ የፍላቂት ህዝብ በሙሉ መጥቶ የዳነበት እዚህ ላይ ነው። እዚህ ነው የዳነው። አሁን በወሩ በስለት ነው እያመጣ ስለቱን የሰጠ ሚካኤል አዳነን እያለ እነ ንብረቱ እነ ህዝቡ እንትን ሳይል በቃ ሳይጎልበት በቃ እንደ አንድ ሰው ሳይጎዳ ነው እንዲያርጎ ሸኝቶ የሰደደልን። ደኖ የራሷ ነው። ቀን ዘበኛ ነበር። ዘበኛውን ትቶ አሁን በራሱ ነብር አለ፣ ዘንዶ አለ። በዚህ ውስጥ ገብቶ የእሱን የነካ ይበላዋል። እዚያው በራሱ ነው የሚጠብቅ፣ በራሱ ነው ኃይልነቱ የራሱ ነው። አሁን ይህን ሁሉ ዘብ ማንም ሰው ሲቢደፍርበት ነብሩ ብሎ ያንቀዋል። አዎ ነብሩ ያንቀዋል። እንደገና ሲጠበቅ የሚያድርጉን ደግሞ ሌሊት ቢኖርም ሰውም በነብር ነው ተከቦ የሚያድሩ፣ በቅዱሳኖቹ አምላክ ነው ተከቦ የሚያድሩት። የሚጠበቀው በዚያ ነው። አንድ ነገር እመጣለሁ አንድ ነገር አድርጋለሁ ቢል ከዚያው ቀስፎ ነው የሚያስቀምጠው። ወዲያና ወዲህ የማይሰደው በራሱ ኃይል ነው የሚጠበቀው። አንድ ሰው ሳይተክለው ከድንጋይ ላይ የምታየው እንግዲህ ከድንጋይ ላይ የበቀሉ አይተዋለ። አዎ እንዲህ ያለ ታምር ቦታ ነው የገዳሙ ክልል ደን። እንግዲህ ያው እንግዲህ እንደምናየው እዚህ ጋር ከበታችን የምናየው እርሻ አለ። ከእርሻው በላይ ገደል አለ። ልክ እንግዲህ ሰው እንደሰራው እንደምናየው እንግዲህ ሰው የገነባው ነው የሚመስለው። እዛ ከእርሻው በላይ እርሻው ምንም ነገር ደን የለውም፣ እርሻ ነው የሚታየው፣ የእህል ቀርሚያ ነው። ከዛ በላይ ደግሞ ማዶ ላይ እንደዚሁ ቤት እናያለን፣ እንደዚሁም የእህል ቀርሚያ እናያለን። ከወደ ላይ ደግሞ ሜዳ አለ እና ስለዚህ ወደዚህ የምናየው ነገር ከሜዳው በታች ጀምሮ ከቤቶች እንደዚሁ የእህል ቀርሚያ የምናየው ከዛ ጀምሮ ከዚህም ከቀርሚያ በላይ ከገደል በላይ የምናየው ጫካ እዛ ጀምሮ ይህን ይመስላል። በዚህም በዙሪያውም የተከበበ ነው። እንግዲህ ጫካውም ደግሞ ከድንጋይ ላይ በመብቀል ውሃ አጠጡኝ ባለማለት ዝም ብሎ በፈጣሪ ፈቃድ የበቀለ ነው የሚታይ። እንግዲህ ክረምት በጋ ይልም ይሆነው ይሆነው።